ሰላም ሰላም እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ ኢሳ ነኝ። ዛሬ በድጋሚ በሌላ ቪዲዮ ተመልሼ መጥቼላችኋለሁ። በዛሬው ቪዲዮ የማስተዋወቃችሁ አንድ አፕሊኬሽን አለ። አይ ሆፕ እንደምትወዱት አልጠራጠርም። በጣም ቤስት የሆነ አፕሊኬሽን ነው። ቲክቶክ ላይ ቪዲዮ ሰርቼበት ነበረ። ይሄ አፕሊኬሽን ምንድነው የሚያደርግላችሁ? ራሳችሁን ዱፕሊኬት ወይም ትዊንስ እንደ መንታ አድርጋችሁ ቪዲዮ ኤዲት ለማድረግ ይጠቅማችኋል። በጣም ቤስት የሆነ አፕሊኬሽን ነው። ስለ አፕሊኬሽኑ ሙሉ ማብራሪያውን እና ኤዲቲንግ ስቴፑንም የማሳያችሁ ይሆናል። ይህን ቪዲዮ እስከ መጨረሻው በደንብ ተከታተሉ። ለዩቲዩብ ቻናሌ በመጀመሪያ አዲስ የሆናችሁ ሰዎች ካላችሁ ዩቲዩብ ላይ ኢሳ ብሊንክ ብላችሁ ሰርች ስታደርጉ ፈርስት ላይ የሚመጣላችሁ በአሁኑ ሰዓት 2900 ሰብስክራይበር ያለው የኔ የዩቲዩብ ቻናል ነው። ሰብስክራይብ አድርጉ። ሰብስክራይብ ካደረጋችሁ በኋላ የደወል ምልክት ትመጣላችኋለች። እሷን አብርታችሁ ኦል አድርጉት። እኔ ቪዲዮዎች በምለቅበት ሰዓት ወዲያው ይደርሳችኋል ማለት ነው። አፕሊኬሽኑ ፕሌይ ስቶር ላይ ወይም ደግሞ ሌሎች አፕ ስቶር ላይ ይገኛል። ግን አንዳንዴ ካንትሪ ምናምን የሚጠይቃችሁ ከሆነ ማለት አንዳንድ ስልኮች ላይ ካንትሪ ምናምን ኖት አላውድ ይላል ፕሌይ ስቶር ላይ ስትገቡ እና እኔ ኦልሬዲ ከፕሌይ ስቶር ላይ ነው ዳውንሎድ ያደረኩት። እናንተ ፕሌይ ስቶር ላይ ገብታችሁ ካፕከት ብላችሁ ይሄኛውን 4.6 ሬቱን እዩት። እዚህ ጋር 4.6 ይላል። 4.6 ካልሆነ ሌሎች ካፕከት ምናምን የሚሉ ከዚህ ጋር የሚመሳሰሉ አፕሊኬሽኖች ስላሉ እነሱን ዳውንሎድ አድርጋችሁ ታይማችሁን እንዳታቃጥሉ ወደ ሌላ ዌብሳይት ተጠቁማቸዋለሁ ዳውንሎድ ማድረግ የምትችሉበት። ሌላኛው ሁለተኛው ዌብሳይት apkpur.com ነው። apkpur.com ላይ በመግባት እንግዲህ ዳውንሎድ ማድረግ ትችላላችሁ። apkpur.com ብላችሁ ትገባላችሁ። እዚህ ጋር እንደምትመለከቱት ነው። ከዛ apkpur.com ላይ ገብታችሁ ሰርች ላይ ካፕከት ብላችሁ ትጽፋላችሁ። ከዛ በኋላ ይመጣላችኋል ማለት ነው። እዚህ ጋር የምትመለከቱት ነው። apkpur.com ላይ ስትገቡ 7.5 ሬት አለው። ፈርስት ላይ የሚመጣላችሁ ነው። እሱን ዳውንሎድ አድርጋችሁ አፕሊኬሽንን መጠቀም ማውረድ ትችላላችሁ። 83.8 ሜጋባይት ነው። ኦልሬዲ ከዚህ ላይም ከፕሌይ ስቶር ላይም ሁለት አይነት ሜተድ ነው እንግዲህ የጠቆምኳችሁ። ከዛ ባለፈ በተጨማሪ ደግሞ የኔ አስፈላጊ ከሆነ የኔ የቴሌግራም ቻናሌ ላይ አፕሎድ አደርግላችኋለሁ። የቴሌግራም ቻናሌን ከዚህ ቪዲዮ ሊንክ ዲስክሪፕሽን ከታች አስቀምጥላችኋለሁ። እዛ ጋር ማግኘት ትችላላችሁ ማለት ነው። ከዛ ወደ ቲቶሩ ደግሞ እንሂድ። ማለት በምን አይነት መልኩ ኤዲት እንደምታደርጉ አንዳንድ ነገሮችን ላሳያችሁ። አፕሊኬሽኑን ዳውንሎድ ካደረጋችሁት በኋላ እኔ ኦልሬዲ ዳውንሎድ ስላደረኩት ወደ አፑ እንሄዳለን። ትከፍቱታላችሁ። ሁለት አይነት ቪዲዮ ሪከርድ ታደርጋላችሁ። ለምሳሌ ያህል በግራና በቀኝ እኔ እዚህ ጋር የሰራሁትን ሳምፕል ላሳያችሁ። ይሄ የምትመለከቱት ቪዲዮ ሁለት ነበር ሪከርድ ያደረኩትኝ። አንዱን በግራ በኩል አንዱን በቀኝ በኩል ከዛ በኋላ ዱፕሊኬት አድርጌ ያስገባሁበት ማለት ነው። እና እንደምትመለከቱት ብዙ አያስታውቅም ኤዲቲንግ መሆኑ። በጣም ገራሚ ነገር ነው። ወደ ወደ ቲቶሩ ይሄንን ዲሌት ላድርገው ነው። ኦልሬዲ በሌላ በጓደኛዬ ቪዲዮ አሳያችኋለሁ ማለት ነው። እዚህ ጋር የመጀመሪያውን አንደኛውን ቪዲዮ ተመሳሳይ ወይም ደቂቃውን ወይም ማስገባት በምትፈልጉበት ደቂቃ ተመሳሳይ ታደርጋላችሁ። ከዛ ባለፈ አስፈላጊ ነገሩ ካሜራችሁ መንቀሳቀስ የለበትም። ሪከርድ ስታደርጉት ካሜራችሁ በምንም አይነት ምክንያት እንዳታንቀሳቀሱት። አንድ ቦታ ማስቀመጥ የሆነ ነገር ላይ አስቀምጣችሁት እንዳይንቀሳቀስ። ከተንቀሳቀሰ ኤዲቲንግ ላይ ያስቸግራችኋል ማለት ነው። ማለት ያስታውቃል ዱፕሊኬት መደረጉ እና ለሱ ግዴታ ካሜራችሁ መንቀሳቀስ የለበትም። ከዛ አንድ ቦታ ላይ ቁጭ አድርጋችሁ የመጀመሪያ ቪዲዮ ሪከርድ ታደርጋላችሁ። ከዛ በኋላ ሁለተኛውን እንደዛ እያደረጋችሁ ሪከርድ አድርጋችሁ ታስገባላችሁ። የመጀመሪያዎቹን ቪዲዮ ሪከርድ ካደረጋችሁ በኋላ በዚህ መልኩ ነው አሁን አድ እንዳደረኩት የመጀመሪያውን አድ ታደርጋላችሁ። ኦልሬዲ እዚህ ጋር የመጀመሪያው እንደምታዩት አድ ተደርጓል። እዛ ሁለተኛውን እዚህ ጋር የምትመለከቱት ኦቨርሌይ የሚል አለ። እሱን ሌዩን ታስገባላችሁ። አድ ኦቨርሌይ የሚል አለ። ሁለተኛው ላይ እንግዲህ ሁለተኛ ላይ ማስገባት የምትፈልጉትን ታስገባላችሁ ማለት ነው። መጀመሪያ ሪከርድ ያደረኩት እዚህ ጋር ብቻውን ነበር። ከዛ እንደገና ብቻውን እዚህኛው ጋር ሪከርድ አደርጋለሁ። ከዛ አስገባበታለሁ። እንደምትመለከቱት የመጀመሪያው እዚህ ጋር አለ ከጎኑ፣ እዚህ ጋር ደግሞ ሁለተኛው አለ። ከዛ ሳይዙን ታስተካክላላችሁ እንዲገጥም ማለት ነው። ሳይዙን ተመሳሳይ ታደርጉታላችሁ በዚህ አይነት መልኩ። ከዛ በመቀጠል ማስክ ውስጥ ትገባላችሁ። እዚህ ጋር ወደ ታች ያሉት ቱሎች ጋር ስትመጡ ማስክ የሚል አለ። ማስክ የሚለውን ተነኩታላችሁ። ከዛ እዚህ ጋር ስፕሊት የምትላለች ስፕሊቷን ተነካላችሁ። ከዛ በቃ መክፈል ነው። እንደዚህ እንደምትመለከቱት ነው። በዚህ መልኩ እንደዚህ ታስተካክላላችሁ ማለት ነው። ከዛ በኋላ መሃል ላይ ስፕሊት የተደረገው እንዳያስታውቅ
ትንሽ ነጣ ታደርጉታላችሁ። እዚህ ጋር የምትመለከቷት ነጭ ቀስት ወደ ቀኝ በኩል የምታመለክታለች እሷን ትንሽ ይዛችሁ እንደዚህ ታደርጉት። በጣም የምትሄዱ ከሆነ እንደዚህ ይነጣል። በትንሹ አለ አይደል ብዙ ሳይሄድ በትንሹ ነጣ ታደርጉታላችሁ። ከዛ በኋላ ሴቭ ማድረግ ነው። እዚህ ጋር እታች ራይት በተን አለች። ራይት በተኗን ትጫናላችሁ። እዚህ ጋር እንደምትመለከቱት ሁለት አድርጎታል ማለት ነው። ራሱን ዱፕሊኬት አድርጎ እንግዲህ በምትመለከቱት መልኩ ራሳችሁን በእንደዚህ አይነት ኤዲቲንግ ደብል አድርጋችሁ ወይም ዱፕሊኬት አድርጋችሁ ቪዲዮ መስራት ትችላላችሁ ማለት ነው። ቀለል ያለና በጣም ቤስት የሆነ መንገድ ነው። አፕሊኬሽኑን ዳውንሎድ ማድረግ የምትችሉበትንም ሜተድ አሳይቻችኋለሁ። ዳውንሎድ ማድረግ ትችላላችሁ። የከበዳችሁ ሌላ ያስቸገራችሁ አፕሊኬሽኑን ወይም ማግኘት ካቃታችሁ ቴሌግራም ቻናሌ ላይ ገብታችሁ ማውረድ ትችላላችሁ። ሌላ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። አይ ሆፕ ቪዲዮን እንደወደዳችሁት አልጠራጠርም። ቪዲዮን ከወደዳችሁት ኮሜንት አስተያየት በማስቀመጥ እለፉ። ከዛ ባለፈ ላይክ አድርጉ። ይህን ቪዲዮ ሰብስክራይብ ያላደረጋችሁ ሰዎች ካላችሁ ሰብስክራይብ ያደረጋችሁ። በሌላ ቪዲዮ እስክንገናኝ እወዳችኋለሁ። ባይ